አንድ የተጠየቀ ጥያቄ በዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ ሀሳቡ ምን ማለት ነው? ነው የጠየቀው ሰው ማን ነው? ታስታውሱታላችሁ? እስኪ የጠየቀ ሰው እህት ወይ ወንድም ይህን ጥያቄ የዮሐንስ ወንጌል ምዕራፍ 16 እኔ ቁጥር ነኝ ሀያ ስ የጠየቅኩት ቀሲስ። እሺ ጎሽ እናት እየታስታውሽን እስኪ እባክሽን ከይቅርታ ጋር ሰነፍ አስተማሪ ስለሆንኩ አይ እርስዎ እንዲያብራሩልኝ ነው ያልኩት የነበረው እንትን አላልኩም ካርዱ ጋራ እሺ 16 ሀያ እሱ ስድስትን አዎ አዎ እሺ በጣም ጥሩ እንግዲህ ሁላችንም እናውጣ ሁላችንም እስኪ እናውጣ አንድ ጊዜ የዮሐንስ ወንጌል የመጽሐፍ ቅዱስ ያላዘ እንዳይኖር ተብሏል። መጽሐፍ ቅዱስ የወረቀት መጽሐፍ ቅዱስ የሌለው ዳውንሎድ ያደርግ ስልኩ ላይ ተብሏል። ወተሰለም ስለዚህ ከኔ ጋር በመጽሐፍ ቅዱስ ነው የምንገናኘው። በዓይን ይገባል ስለተባለ አባቶቻችን ነገር በዓይን ይገባል ይላሉ። እውነት ነው እና አንዳንድ ጊዜ የምናነባቸው እና በጥራ ስነጠቅ የምንሰማቸው ነገሮች አገባቡን፣ ትርጉሙን፣ ሀሳቡን ካልገባን በስማ በለው ስህተት ይፈጠራል። ዛሬ ቤተክርስቲያን የስህተትን ትምህርት በክርክር ውስጥ የምታስተናግደው እንደዚህ አይነት ነገሮች ስለሚመጡ ነው። 16:26 ላይ ምን ይላል? እስኪ የሚያነብ ሰው አለ ይህንን ክፍል? ላምብብል እሺ የኔ ጌታ ከ25 የዚያን ቀን አንብቡት። ከ25 እሺ ከሀያ ከሀያ አምስት አምስት ከሀያ ስምንት ጀምሮ እናንብብ። እሺ። ይህን በምሳሌ ነግሬያችኋለሁ፣ ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዛ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣው ስላመናችሁ አብ እርሱ ራሱ ይወዳችኋልና። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን ተወዋለሁ፣ ወደ አብም እሄዳለሁ። እግዚአብሔር ይመስገን። ቃለ ሕይወት ያሰማልን። እግዚአብሔር ይባርክ። ይሄ ጌታ ይሄ ባለፈው ከተነጋገር ነው እስከ ዛሬም እየተነጋገር ነው ካለው ሀሳብ ጋር ምንም ብዙ የተለየ ሀሳብ የለውም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ዕብራውያንን ስናጠና ትዝ ይላችኋል፣ አንድ ጊዜ ወደ ዕብራውያን ልውሰዳችሁ እና በስጋ ወራት ከብርቱ ጩኸት እና ከእንባ ጋር ምልጃን አቀረበ የሚለውን ሀሳብ ስናይ ሁለት ነገር የቀረበ ነገር አለ። በደንብ አስተውሉ ወገኖቼ፣ ሁለት የቀረበ ነገር አለ። አሁን እዚህ ላይ የሚናገረውን ሀሳብ አንድ ጊዜ ቆይ ምልክት ላርግበት እና ይህን ወደዛ ልሄድ በኋላ ሰዓት እንዳደርግልባችሁን አንዳንድ ጊዜ ማታ ላይ ትንሽ አይኔ በደንብ አይሰራም እና ይቅርታ አድርጉልኝ። ዕብራውያን ወደምናጠናበት ክፍል አንድ ጊዜ ልውሰዳችሁና ትዝ ይላችኋል ጌታችን መድኃኒታችን ኢየሱስ ክርስቶስን የሰራውን ስራ ያደረገውን ነገር በምድር ላይ የፈጸመውን ነገር ሲናገር ቁጥር 7 ላይ እዛ ምዕራፍ 5 እርሱም በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለመፍራቱ ተሰማለት። አሁን ይሄ ያቀረበው ነገር አለ። ይሄ ያቀረበው ነገር ነው ወይ እኛን ያማለደው ያለን እንደሆነ እሱ አይደለም። በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጸሎትና ምልጃን አቀረበ። ከመሞቱ በፊት ይህንን አቅርቧል። አባት ሆይ ይቺ ጽዋ ከእኔ ትለፍ፣ ፍቃድስ ቢሆን ነገር ግን እንዳንተ ፈቃድ አለ። እግዚአብሔር አብ ግን የፈቀደው ምንድን ነው? ታልፎ እንዲሰጥ ነው። ስለዚህ
እግዚአብሔርን ስለ መፍራቱ ተሰማለት። ይሄ ጸሎት ተሰምቷል ወይ? ይሄ ጸሎት አሁን በሰው ሰውኛ አስተሳሰብ ከዚህ ነገር እንዲወጣ ምንድን ነው የሚለው? በስጋ ወራት ከሞት ሊያድነው ወደሚችል ከሞት ሊያድነው ወደሚችል ነው የጮኸው። ከሞት ሊያድነው የሚችለው ማ ብሎ ነው? አባቱ እግዚአብሔር አብ አይደለም እንዴ? እንዲያድነው ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረባል። አሁን ምልጃው የሰው ልጆችን መዳን ነው። ሊያድነው ወደሚችል የሚለው ሐሳብ ደካማነቱን ወይ ደግሞ የማይችል መሆኑን አይደለም፣ ደካማውን ስጋ ሲያሳይ እንጂ። ስለዚህ ስለ መፍራቱ ተሰማለት የሚለው ቃል ግን ተሰምቶለታል ወይ? በእርግጥ ተሰምቶ ከሞት ድኗል ወይ? መጀመሪያውን ያ ሞት እንዳይመጣበት ሆኗል ወይ? ፈቃዱ እንዳይሞት ሆኗል ወይ? ያልን እንደሆነ አይደለም። ግን እንዲሞት ታራ ተላልፎ ተሰጠ። ታራ ተሰማለት የሚለው ቃል ምንድን ነው ያለን እንደሆነ? አዎ ተሰምቶለታል። ለምን? ሞትን ድል አድርጎ ተነስቷላ። ሞቱ አልቀረማ። ስለዚህ ከመሞቱ በፊት ስለ ሰው ልጆች የሚሰሩትን አያውቁምና ይቅር በላቸው። እነዚህ ነገሮች የተቀመጡት ሰዎች በስጋቸው ለሰዎች መጸለይ የሚችሉትን አቅም ነው እየተናገረ ያለው። ሁለት ነገር ነው ያለው። ሁለተኛው ግን የክርስቶስ የዘላለም ማስታረቅ ግን የተከሰተው እዚህ ላይ በተናገረው ነገር ሳይሆን በሞቱ ነው። ሞትን ሲቀበለውን ከመከራው በኋላ ሞቱ አለ፣ ተቀብሎታል። ይሄ የተቀበለው ሞት ግን ዘላለማዊ ነው። በሞቱ ያስታረቃቸው፣ በሞቱ ሊያድናቸው የሚችል እስከ ዘላለም ወደ እርሱ የሚመጡትን ነው። እግዚአብሔር ይመስገን። ስለዚህ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸት የሚለው ሐሳብ በስጋ ወራት ምን ያህል ስለ እኛ ይጸልይ እንደነበር እናውቃለን። አይደለም እንዴ? በጌተሰማኔ የጸለየው ጸሎት አለ። እዚህ ዮሐንስ ወንጌል ምዕራፍ 17 ላይ የጸለየው ጸሎት። ይሄ ሁሉ ስለማን ነው? ስለ እኛ እኮ ነው ወገኖቼ። ስለ እሱ ስለ ራሱ አይደለም፣ ስለ እኛ የጸለየው ነው። ስለዚህ አሁን ምን አለ እዚህ ጋር አሁን እህታችን የጠየቀችው ጋር እንሂድ። ዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 25 ጀምረው ነው ያነበብ ነው እና ምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ነግሯቸዋል። ለማ ለደቀ መዛሙርቱ ምኑን? ስለ ሰማያዊ ነገሮች በግልጽ ነግሯቸዋል። የነገራቸው ወደ ሰማይ ያለውን ወይም ደግሞ ወሰማይ ሄዶ ያለውን ወይም ደግሞ በሰማይ ያለውን ሳይሆን፣ ነገር ግን ለሰማይ ዝግጅት ያለውን ነገር ነው የነገራቸው። ነገር ግን በግልጽ ሰማያዊውን ነገር ነግሯቸው አያውቅም። ለእነርሱ ብዙ ነገር ምስጢር ነበር። ገባችሁ? ለደቀ መዛሙርቱ በጣም ብዙ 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 ጉዳዮች ምስጢር ነው። ምክንያቱም እነሱ የሚረዱት እሱ መንግስት ይሆናል፣ እነሱም በዙሪያው ይሆናሉ። እቺን ዓለም በቃ ከብረው ለመኖር ነው ሀሳባቸው የነበረው። ነገር ግን አሁን ተመልከቱ፣ ከትንሣኤው በኋላ ግን ጌታችን ኢየሱስ ክርስቶስ ሁሉንም ነገር በግልጽ እንደነገራቸው ደግሞ ይነግረናል አይደል? የእግዚአብሔር መጽሐፍ ከመሞቱ በፊት ያለው ነገርን ቢነግራቸው አያውቁትም፣ አይገባቸውም። ስለዚህ ጌታችን ኢየሱስ ክርስቶስ ከትንሣኤ በኋላ በግልጽ ሲነግራቸው ምን ያደረጉ ጀመር? ያስተውሉ ጀመር አይደል? እዛ ሉቃስ ወንጌል ምዕራፍ 24 ላይ እንደሚነግረን። ስለዚህ ከጌታችን ከኢየሱስ ክርስቶስ ትንሣኤና እርገት በኋላ ደቀ መዛሙርቱ እግዚአብሔርን በቀጥታ መጠየቅ ጀምረዋል። አሁን ልብ አድርጉ፣ በቀጥታ መጠየቅ ሲጀምሩ
ከእነርሱ ጋር በነበረበት ጊዜ ወደ አብ ምን ያደርግላቸው ነበር? ቅድም እንዳልኩት አሁን ዕብራውያንን ያየነው ይጸልይላቸው ነበር፣ እየጸለየላቸው ነበር። አሁን ወደ አብ የሚጸልዩት እነሱ በራሳቸው በተሰጣቸው መንፈስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሰማይ ሆኖ አሁን እንዲጸልይላቸው አያስፈልግም። ልክ ምድር ላይ ይጸልይላቸው እንደነበር ሁቼስ አሁን ደቀ መዛሙርቱ ምላችሁ ከሱ ጋር ስለነበሩ እንጂ ለእኛ ለሁላችን ነው። ዮሐንስ ወንጌል ምዕራፍ 17ን ስታዩት ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሁላችን ነው፣ እነዚህ ደግሞ አንድ እንዲሆኑ እናንተ አንድ እንደሆነን እያለ የሚጸልየው እነዚህ ያላቸው ደቀ መዛሙርቱን ነው። ግን ናዘር ወይ እኛም ጭምር ነን። ተገባችሁ? በምድር ላይ በስጋ ወራት ይጸልይ ነበር ጌታችን ኢየሱስ ክርስቶስ። እርሱ ከሄደ በኋላ ግን ማተሰጣቸው መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ስለተሰጣቸው ምን ማድረግ ጀምረዋል? አሁን መጸለይ ጀምረዋል። አባት ብሎ መጸለይ ጀምረዋል። አባ አባት የሚለውን የልጅነት መንፈስ በውስጣችሁ ከቷል ነው የተባለው። ስለዚህ አባቴ ብለን እንድንጸልይ ሆነናል። ጌታችን ኢየሱስ ክርስቶስ በምድር ላይ እንዳ ሲኖር እንደሚጸልይላቸው አሁን እንደዛ በሰማይ አይጸልይም ጌታ። ነገር ግን እነርሱ አቅም እንዲኖራቸው አቅም ሰጣቸው። የምን አቅም? የልጅነት። ስለዚህ የልጅነትና የአባት ግንኙነት ስላለ አባቴ ብለን እንናገራለን፣ እንጠይቃለን። ምናልባት ስለ አባቴ እኔ እኮ መብት ተሰጥቶኛል በአባቴ ዘንድ መብት ስለተሰጠኝ አባቴ ብዬ የመጠየቅ መብት አለኝ። አባቴ ስለሆነ እኔም ልጁ ስለሆኑ በአባትና ልጅ መካከል የሚቀርብ የለም። ምናልባት ለአባት የሚቀርበው ሚስት ካልሆነ በስተቀር በሰው ሰውኛ ማለት ነው። ሚስት ካልሆነች በስተቀር መቼም ልጅ ቀራቢ ነው ለእናትም ለአባትም። ስለዚህ ይሄ አይነት ደግሞ በሰው ሰውኛ አሁን የነገርኳቸው ምሳሌ አይነት አስተሳሰብ ደግሞ መንፈሳዊ ነገር ላይ ስለሌለ አባ አባት ብለን የምንጮህበትን የልጅነት መንፈስ ሰጠን። ስለዚህ በራሳቸው እንዲጸልዩ በመንፈስ ቅዱስ አማካይነት ወደ አብ እንዲጸልዩ፣ ምክንያቱም መንፈስ ቅዱስ ተሰጥቷል ብለናል አይደል? መንፈስ ቅዱስ በመምጣቱ ወገኖቼ፣ ክርስቲያኖች ሁላችን ጥያቄዎቻችን በእርሱ አማካይነት እንዲፈታ ሆኗል። በማ በመንፈስ ቅዱስ። በሌላ አነጋገር የእግዚአብሔር ቃል በሌላ ስፍራ ላይ የክርስቶስ መንፈስ ይለዋል፣ የእግዚአብሔር መንፈስ ይለዋል። ግን መንፈስ ቅዱስ ነው ዞሮ ዞሮ፣ ምክንያቱም መንፈስ ቅዱስ ስራ አለው። ስራ እንደሌለው ነገር አብና ወልድ ላይ ብቻ አታች አናደርግም። መንፈስ ቅዱስ ስራ አለው፣ ለቤተ ክርስቲያን ተሰጥቷል። አሁን ምን ያህል ሰው ከመንፈስ ቅዱስ ጋር በጣም ተቀራርቦ ተነጋግሮ ያውቃል? የምንጸልየው ጸሎት እዛ እስኪ አንድ ጊዜ እናውጣ፣ እዚህ ሮሜ ላይ ምክንያቱም አሁን እንደው አማላጅነት የሚለውን ሀሳብ ሁል ጊዜ በተደነጋገረ አይነት ሁኔታ ለቅዱሳን የምንሰጠውን አይነት አማላጅነት አስባችሁ ከሆነ በጣም ተሳስታችኋል። ክርስቶስም በዛ አይነት መልክ አይደለም፣ እግዚአብሔር መጽሐፍ በዛ አይነት መልክ አያስቀምጥም ስንለውም እንደው ቃሉን ብንጠቀመው እንኳን እንደዛ መታሰብ የለበትም። ግን በኦርቶዶክስ ውስጥ ግን ጎላ ተብሎ የሚታወቀው አማላጅ ቅዱሳን ስለሆነ ለክርስቶስ ያንን ስም ለመስጣት ይከብዳል። ለዛ ነው የማይጠራው እንጂ ስራው ሁሉ አባቶቻችንም የሚጠቀሙበት ነገር ሁሉ የማስታረቅ ስራውን ነው፣ አሁንም እየተጠቀምንበት ያለውን ማለት ነው። እዚህ ላይ አሁን ሮሜ ምዕራፍ እስኪ 8 ላይ ምን ይለናል? ቁጥር 26 እና 27 ላይ እናውጣው። ቁጥር 26 እና 27 እሺ፣ እስኪ 26 እና 27 እናንብብ እስኪ። እሺ፣ በእግዚአብሔር ስም አነባለሁ። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል፣ ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል።
እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ቃለ ሕይወት አሰማልን። እግዚአብሔር ባርክሽ። አሁን እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳል። ማ መንፈስ ቅዱስ ምን ማለት ነው? በእኔና በእግዚአብሔር መካከል ሆኖ ያማልዳል ማለት ነው ወይ? ሁልጊዜ አንድ ቃል ያ ቃል ስለተነገረ ለምን ቶሎ ብለን ለዛ አይነት አፈታት እንሰጣለን ነው? የእግዚአብሔር ቃል እንደሚገባው መፈታት ስላለበት ነው ወገኖቼ። መከላከያ ሀሳብ መፈለግ የለባችሁም። ሌላ ጥቅስ ጋር ሄዳችሁ ምን ለማለት ነው የፈለገው ብሎ እውነትን መረዳት ያስፈልጋል እንጂ። ስለዚህ ምንድን ነው እያለ ያለው? መንፈስ ራሱ በማይነገር መቃተት ይልማልድልናል አለ። እንዴት እንድንጸልይ አናውቅም አለ። ስለዚህ ደቀ መዛሙርቱን ይረዳቸው የነበረ ማን ነበር ማለት ነው? መንፈስ ቅዱስ። ስለዚህ ጌታችን ኢየሱስ ክርስቶስ አሁን እህታችን የጠየቀችው ጥያቄ ላይ የዛን ጊዜ እኔ ለእናንተ የምጸልይ አይደለሁም እኮ ነው ያለው። ልክ አሁን በስጋው ይጸልየው እንደነበር አይደለም። ለምን? ምክንያቱም የዛን ጊዜማ መንፈስ በማይነገር መቃተት እዚህ ስለሚማልድ የተሰጠ አለ፣ ለዓለም የተሰጠ መንፈስ ቅዱስ። ምን እያለ ነው? ምን ማለቱ ነው ያላችሁኝ እንደሆነ ለጸሎት ስቆም በመጀመሪያ ደረጃ በመንፈስ ቅዱስ ጸልዩ ነው የተባለው አይደል እንዴ? በመንፈስ ጸልዩ እኮ ነው የተባለው። በመጀመሪያ ደረጃ በመንፈስ መሆን መቻል አለብኝ። ምን ማለት ነው በመንፈስ ማለት ያላችሁኝ እንደሆነ የማታዩትን ወይም የማናየውን እግዚአብሔርን እንደምናየው ቁጭ አድርገን እዚህ እናታችንን፣ አባታችንን፣ ወንድማችን፣ እህታችንን፣ ጓደኞቻችንን እንደምናወራው በእምነት ሆነን በመንፈስ ሆነን እናወረዋለን። ስናወራው የምናወራውን ነገር በልባችን የሚያስቀምጠው መንፈስ ቅዱስ ነው። ያ ነው መማለት ማለት በማይነገር መቃተት ይላል። በማይነገር መቃተት በውስጣችን ሲያስቀምጥ እኛ እንጮኸዋለን፣ እናወረዋለን። አባ አባት የሚል የልጁ መንፈስ ስለተባለ በመንፈስ ቅዱስ ሀሳብ አባት እንላለን ማለት ነው። አሁን አባት ስንል ከዓለም ከስጋ አባታችን እንለየዋለን። ለምንድን ነው የምንለየው? መንፈስ በማይነገር መቃተት ስለሚነግረን። ስለዚህ የዛ ስሜት ኖሮን በእምነት ስለምንጸልየው ማለት ነው። ስለዚህ እንደ እግዚአብሔር ፍቃድ ስለ ቅዱሳን ምን ይላል? ይማልዳል አለ። ቅዱሳን አለ ማንን? በክርስቶስ የዳኑትን ሁሉ ቅዱሳን ብሏቸዋል። እነዚህ ሁሉ ወደ እግዚአብሔር ክብር የሚመጡትን ሊማልድ መንፈስ ቅዱስ አሁን በዓለም ተሰጥቷል። እና ታዲያ መንፈስ ቅዱስን አነሰ ልንል ነው እንዴ? እናንተ ከእግዚአብሔር ያንሳል እንደዚህ አንልም ልንል ነው እንዴ? አሁን እዚህ መጽሐፉ ስላለው። ስለዚህ ለምንድን ነው የዕብራውያን መልእክት ያማልዳል የሚለው ነገር ለምን ያስደነግጠናል? ሮሜ ላይ የሚናገረው ነገር ለምን ያስደነግጠናል? ለምን ሰዎች መሸፋፈኛ ይሰጣሉ? የዚህ ዓመት መጽሐፍ እንዲህ ይላል፣ የዚህ ዓመት መጽሐፍ ይላል። ምን እዚህ ውስጥ አስገባል? ምንድን ነው ለማለት የፈለገው ብለን አናብራራው እንዴ? ቅዱሳን አባቶቻችን እንደተረጎሙልን ሊቃውንቱ እንዳስቀመጡት እኮ መተርጎም አለብን። እነሱ ተረድተውት በጥበብ እየተጠቀሙበት ነው። እኛ ትናንትና የተወለድን ቃሉ ከቃሉ ጋር ሙግትና ትግል ይዘናል። ቤኔፊቱን ሳናየው ቤኔፊቱን ለመጠቀም ራሳችንን ሳንሰጥ ብንጠቀምበት ግን የትና የት ነገሩስ እየተጠቀምንበት ነው። ለአፋችን ፈራ ነው እንጂ በተግባራችንስ እያደረግነው ነው? እግዚአብሔር ይግለጥልን። ከዚህ በኋላ ምን አለ መሰላችሁ? ተመልከቱ። እግዚአብሔር ጸሎታችን የሚሰማው ልብ አድርጉ። አሁን የዛን ጊዜ ትጸልያላችሁ፣ እኔ ስለ እናንተ የምለምን አይደለሁም ነው ያለው። ለምን? የዛን ጊዜ የሚረዳ ማን ስላለ? መንፈስ ቅዱስ። እግዚአብሔር ይመስገን። መንፈስ ቅዱስ ጸሎታችንን ይሰማል። ግን ልብ አድርጉ፣ ግን አሁን ባለፈው የሰጠኋችሁ እዛ ሮሜ ምዕራፍ ሮሜ ያልኩ ዮሐንስ ወንጌል ምዕራፍ 14 ትዝ ይላችኋል? ዮሐንስ ወንጌል ምዕራፍ 14 አንዴ እሱ ጋር ልውሰዳችሁ። እስክንሄድ አንድ ጊዜ እሱ ጋር ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ጀምረን እንየው። 10ና 11 ይቅርታ፣ ከቁጥር ባይሆን ከቁጥር 12 እስከ 14 የዮሐንስ ወንጌል ምዕራፍ 12 ከቁጥር 12 እስከ 14 ላንብበው። እሺ እናትዬ። እሺ። በማግስቱ ወደ በዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ
የዘንባባ ዛፍ ዝንጣፊ የት ጋር ነው ያለሽው? ዮሐንስ አስራ ወንጌል አራት ነሽ? ዮሐንስ ወንጌል ምዕራፍ 14 ነሽ? 12 ነኝ። 14 14 ቀን እንትን አስራ አለብኝ። ሁለት እንዳልኩት ይቅርታ፣ ኦኬ 14 ከቁጥር 12 እሺ። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህ የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርጋለሁ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። አዎ አሁን ይኸውላችሁ፣ መንፈስ ቅዱስ እንዴት እንደምንጸልይ ያውቃል። ስለዚህ የሚሰጠን ሐሳብም የሚሰጠን እሱ ነው። እንዴት ከእግዚአብሔር ጋር እንደምንገናኝ የሚያደርግ እሱ ነው። አሁን እዚህ ቦታ ላይ ለእግዚአብሔር ራሱን የተወደደ መዓዛ ሽታ አድርጎ ያቀረበ፣ በእውነት አድርጎ ያቀረበ፣ በመታዘዝ አድርጎ ያቀረበ ክርስቶስ ስራው ወይም መታዘዙ ዘላለማዊነት ስላለው መንፈስ ቅዱስ ስለመጣ ክርስቶስ ቀረ ማለት አይደለም። ሐሳቡ ቀረ ማለት አይደለም። ወደ አብ የሚመጡ ሁሉ በማን በኩል ይመጣሉ? በወልድ በኩል ይመጣሉ። ለምን? ምክንያቱም በኃጢአት ምክንያት የወደቀውን ሰው ከእግዚአብሔር ጋር ያስታረቀው ማን ስለሆነ? ወልድ ስለሆነ። ስለዚህ ሰዎች ዛሬም ኃጢአትን ቢሰሩ የኃጢአት ይቅርታ የሚደረግላቸው በማን በኩል ነው ማለት ነው? በወልድ በኩል። ለምን? እሱ ብቻ የእሱ ደም ብቻ ነው ኃጢአትን ይቅርታ የሚያደርግ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉን ያነጻል ተብሏል። ስለዚህ ኃጢአትን በተመለከተ በመስቀል ላይ የቆመ እሱ አለ። ስለዚህ እግዚአብሔር ሰዎችን የሚመለከተው በቅዱሱ በእግዚአብሔር ልጅ በራሱ ልጅ በኩል ያያቸዋል። ስለዚህ ጸሎታችን በመልካምነት እንዲሰማ፣ በደስታ እንዲሰማ በስሜ ጸልዩ ተባለ። በስሜ ስትጸልዩ ግን እኔ አብን እለምናለሁ አለ እንዴ? አብ ግን ራሱ ያደርጋል፣ ወይም ደግሞ ወልድ ስለስሙ አብ ስለስሙ እንዲከብር ማለት ነው። ወልድ ራሱ ደግሞ ምን ያደርገዋል? ያደርገዋል ይላል። የመጀመሪያው ነገር ስጋነቱን፣ ሁለተኛው አምላክነቱን። በአምላክነቱ ይቅር ይላል። በስሙ የምንለምነው ጸሎት በእግዚአብሔር አብ ዘንድ ምን ይደረጋል? ተወዳጅነት አለው። በመለኮትማ ሁሉም አንድ ናቸው። ስለ እገሌ የሚባል ነገር የለም በመለኮት። ነገር ግን ከሶስቱ አካል አንዱ አካል ብቻ ስለሆነ ሰው የሆነው ይሄ የማስታረቅ ስራ ልዩ ያደርገዋል፣ በመስቀል ላይ የተደረገው ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የምንጸልየውን ጸሎት አንደኛ በእግዚአብሔር አብ ዘንድ ተወዳጅ ይሆናል በስሙ መጸለያችን፣ ሁለተኛ ራሱ ያደርገዋል። ለምን? ምክንያቱም እግዚአብሔር ለኃጢአተኞች ለበደለኞች ልጁን ሳይሳሳ ከሰጠ፣ ልብ አድርጉ፣ በኃጢአት ሞተን እንዳንቀር ልጁን ሳይሳሳ ከሰጠ እግዚአብሔር ለይቅርታ የሚመጡትን እንዴት ይቅር አይልም ታዲያ ክርስቶስ? እግዚአብሔር ይመስገን፣ እስከ ሞትም እኮ አድርሶታል እንኳን ይቅር ለማለት ቀርቶ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የአዲስ ኪዳን እውነተኛ አስታራቂ ተብሎ ተቀምጦ ማለትም በደሙ የሰው ልጆችና እግዚአብሔርን አስታርቆ በሰማይ ዙፋን በክብር የተቀመጠ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ያደረገው የይቅርታ ስራ ዛሬም ይቅር ሲባሉ ይኖራሉ ማለት ሰዎች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት አሁን ለዚህ እኮ ነው በመንፈስ እንጸልይ የምንለው። አያችሁ፣ በመንፈስ እንጸልይ ምን እንደሆነ ይገባናል። ራሱ በክርስቶስም እኮ ለመጸለይ እኮ ራሱ መንፈስ ቅዱስ ካላገዘን መቼ ይሆናል ብላችሁ? አይሆንም እኮ። አሁን እግዚአብሔርን
ስንጸልይ የሚረዳን መንፈስ ቅዱስ ስላለ። ስለዚህ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ መጸለይ አላስፈለገውም ከዛ በኋላ ማለት ነው። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ትርጓሜ 27 ላይ ስትመጡ በቀጥታ ወደ እግዚአብሔር መጸለይ እንደሚችሉ እናያለን። ምክንያቱም እግዚአብሔር ምን ስለሚያደርጋቸው ስለሚወዳቸው፣ ለእነርሱ ያለውን ፍቅር ታላቁን ፍቅር ስለሚገልጥ። ታላቁ ፍቅር ምክንያቱ ምንድን ነው? ልጁ ነው አይደለ? ስለዚህ በልጁ አምነዋል። አያችሁ፣ ይቅር እንዲል ያደረገው ታላቅ ፍቅሩ ሊወዳቸው ሞር የቻለው በመንፈስ ቅዱስ ኃይልም ደግሞ እንድንኖር ያስቻለን ልጁን ስላመነን ነው። ስለዚህ እግዚአብሔር ሰዎችን ሁሉ ይወዳል አይደል? ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደሚነግር በተለይ ልጆች ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ እንደተገለጠ ሁሉ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷል ተብሏል። ተመልከቱ፣ አንድኛ ልጁን እስኪሰጥ ድረስ ዓለሙን እንዲሁ መውደዱና በተለየ ሁኔታ ደግሞ ልጁ የሰጠውን ልጅ ደግሞ የሚያምኑትን ያመኑትን ደግሞ ሞር ምን ይላቸዋል? ይወዳቸዋል። ለዚህ እኮ ነው ቁጥር 21 ላይ እዚሁ ዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ምን አለ? ትእዛዜን ይላል ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። ስለዚህ አሁን ክርስቶስን ስንወድ ስናምነው አብ ይደሰታል፣ ደስ ይለዋል። ስለዚህ አሁን ትናንትና በዳዴ ነበር የምንሄደው፣ አሁን ግን በእግር ቆመው እንዲሄዱ ደቀ መዛሙርቱን አድርጓቸዋል። ስለዚህም ዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ የተሰጠው በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣው ስላመናችሁ አብ ራሱ ይወዳችኋል። እዚሁ ቁጥር ምዕራፍ 14 ቁጥር 21 ላይ ያነበብኩላችሁ እኮ ነው። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለው በዛን ቀን ታውቃላችሁ አለ። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ ነው ያለው። ዘ ሴም ቲንግ እዚህ ቁጥር 26 ላይ ስትመጡ ምዕራፍ 16 በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። እናንተ ስለወደዳችሁኝ ከእግዚአብሔር ዘንድ እኔ እንደወጣው ስላመናችሁ አብ ራሱ ይወዳችኋልና። ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለኋል። ጌታችን መድኃኒታችን ኢየሱስ ክርስቶስን መውደዳችን አብ ምን ይለዋል? ደስ ይለዋል፣ ይወደናል። ስለዚህም ስለ ልጁ አንደኛ ሊሰጠን ይችላል፣ ሁለተኛ ልጁ ራሱ ይሰጠናል። ይሄ ያላቸውን ግንኙነት አንድነታቸውን ስለሚያሳይና ስለሚገልጥ። ስለዚህ ምንድን ነው ሀሳቡ? የዚያን ጊዜ የተባለው ሀሳብ ይሄ በመስቀል ላይ የሞተው ሀሳብ በጣም ልዩነት አለው። ከዚህ ጋር እንዳይጋጭባችሁ፣ ምክንያቱም አስቀድሞ እነዚህ ሰዎች በእምነት ደካሞች ናቸው፣ በቃሉ ገና ናቸው፣ በዓለም በሆነ ነገር ገና አልበሰሉም። ጌታችን መድኃኒታችን ኢየሱስ ክርስቶስ ገና ምስጢሩን ሲነግራቸውም ገና አልገባቸውም። በእነዚህ ሁሉ ነገር እየበረቱ እየጠነከሩ እየተሰሩ እንዲመጡ ይጸልይ ነበረም ጌታችን መድኃኒታችን ኢየሱስ ክርስቶስ። አሁን ግን ራሳቸው እንዲጸልዩ መንፈስ ቅዱስ ተሰጥቷል። በመንፈስ ቅዱስ ኃይል እንዲጸልዩ አድርጓል። ይጸልያሉ። የዛን ጊዜ እኔ ምለምን አይደለሁም ማለት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በስጋው ወራት ከብርቱ ጩኸት ጋር ከእንባ ያቀረበውን ጥያቄ አሁን በሰማይ ሆኖ ጥያቄውን አያቀርብም። ስለዚህ ይሄ ነው ልዩነቱ። እናቴ ምናልባት ከተረዳሽ ቃሎት ያሰማልኝ ቀሲስ ነርስጠልኝ።
ተባረኪ። ከዚህ ጋር አንድ አይ ቲንክ አንድ የተነሳ ነገር አለ። አሁን እዚህ ዮሐንስ ወንጌል ምዕራፍ 14ን ሳነብ አንድ ሰው አንድ ጥያቄ ጠይቆ ነበር። አሁን ትዝ አለኝ። በስሜ የምትለምኑትን ሁሉ አደርጓለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርጓለሁ ብሏል። ስለዚህ ማናቸውንም ነገር በስሙ ብንለምን የሚያደርግልን ከሆነ ለምንድን ነው የቅዱሳን አማላጅነት ያስፈለገው የሚል ጥያቄ አለ። እስኪ የሚመልስ ሰው፣ እስኪ የሚሞክር ሰው ከእናንተ ውስጥ ለምንድን ነው ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በስሜ የምትለምኑትን ሁሉ እኔ አደርጋለሁ ካለ የቅዱሳን አማላጅነት ለምን ያስፈልገናል? ለምን አንጠይቀውም? እሱና አያደርግልንም? አንድ ፈቀደልኛል። አዎ እባክህ። በአእምሮዬ ውስጥ አሁን ወደ እኔ የመጣ አንድ ነገር ስላለ ነው ልክ ይህንን ጥያቄ የሚመልስ። እግዚአብሔር አምላካችን ሁሉን ነገር ማድረግ ይችላል፣ ሁሉንም ነገር ያውቃል፣ እናምናለን። ትዝ ይልን እንደሆነ በሙሴ ነቢይ አባታችን ሙሴ ወደ ለ40 ቀኑን ለመጾም በሄደበት ጊዜ ከዛ ሲመለስ ያው የወርቅ ጥጃ አዘጋጅተው ጠበቁት እና እግዚአብሔር ደግሞ በመንግስቱ ከዚህ በላይ ስህተት የለም እና ህዝቡን ሊያጠፋ ባለበት ጊዜ ሙሴ መሀል ላይ እንዲገባ እሱ እንዲለምን አድርጎታል። እንግዲህ ሙሴ ሰው ነው። እግዚአብሔር ሁሉን ነገር ማድረግ ይችላል ራሱ በቀጥታ ግን ሙሴ እንዲጠይቅ ጠይቀኝ እስከ ማለት ደርሷል እና እንኳን ለእግዚአብሔር ምክንያት አለው ቅዱሳንን ቅዱሳን በዚህ ዓለም ላይ ባሉበት ጊዜ አሁን ለምሳሌ ስለ አብርሃም ስል ስለ ይስሐቅ ስል ይሄን አደርግላችኋለሁ ይላል። ስለ ስሙ ያለ ነው። ስለ ስሜ ሁሉን ነገር አደርጋለሁ ይላል። በሌላ በኩል ደግሞ ስለ አብርሃም ስለ ይስሐቅ ይላል እና ቅዱሳኑን ማክበር እንደሚገባን በቅዱሳኑ በኩል ዋጋ ሲሰጣቸው ለቅዱሳኑ የሚገባቸውን ክብር ሲሰጣቸውም ጭምር ይመስለኛል። በቅዱሳኑ በኩል ምልጃን ይቀበላል ብዬ ባብ ነው። እንግዲህ የግድ ለምን በቀጥታ ብዙዎቹም አሁን የሚሉት ነገር ምን አዟዟራችሁ? በቀጥታ እኔን ጠይቁኝ፣ እኔ ሁሉን ነገር እመልሳለሁ ብሏል። አዎ ይችላል፣ ይህንን መመለስ ግን ስለ ትህትና በቅዱሳን በኩል ደግሞ እንሄዳለን። ይሄ ይመስለኛል እንደ ባጭሩ። ቃልዎት ያሰማልን። እግዚአብሔር ይባርክህ። ተባረክ። ግን እንደዚህ አይነት መልስ ስትመልሱ ብዙ ቻሌንጅ ነገሮች ይገጥማችኋል። ስላለፍኩበት አነሳላችኋለሁ። በሙሴ ጊዜና አሁን አንድ አይደለም። ሙሴ በነበረበት ማለት በኦል ብሉይ ኪዳንን ስትወስዱ ከእግዚአብሔር ጋር የተጣሉበት ጊዜ ነው። ሁሉ ከእግዚአብሔር የተጣላበት ጊዜ ነው። የተጣላበት ጊዜ ምላችሁ ምንድን ነው? በአዳም ኃጢአት ምክንያት ሰው ሁሉ ከእግዚአብሔር ምን ብሏል? ተለይቷል። እግዚአብሔር ኢቭን በጣም የሚገርማችሁ እንደው መጽሐፍ ቅዱስን ስታጠኑ ኢቭን ቅዱሳኑን እንኳን ቅዱሳን አድርጎ ሲመርጥ የራሱ ምርጫ ሆኖ ነው እግዚአብሔር አሁን ቅድም እንዳልከው ማለት ነው። የራሱ ምርጫ ሆኖ ነው። የራሱ ምርጫ ሆኖ ነው የምላችሁ ምንድን ነው? በሰው ልጅ ንጽህና የለም። ምክንያቱም ጎሏል። ለእግዚአብሔር ቅድስና የሚተካከል ነገር የለውም። የሰው ልጅ የሚተካከል ነገር ስለሌለው እግዚአብሔር በዘመኑ የራሱ የሆኑ ሰዎችን ያስነሳ ነበር አይደለ? እንደውም በመሳፍንቱ ጊዜ እንደውም በመሳፍንቱ ነበር እንደውም እግዚአብሔር የሚያስፈጃቸው የነበረው አይደለም እንዴ? አለመታዘዝነት በጣም እየበዛ እየበረታ ይመጣ ስለነበር ማለት ነው። መንግስታት ባልነበሩበት ጊዜ እንኳን እግዚአብሔር በኖርማሊ ልክ መሳፍንቱን እያስነሳ ነበረ የሚጠቀመው። ይሄ ሁሉ ስራ
የማን ስራ ነው ያላችሁ እንደሆነ የእግዚአብሔር ስራ ነው። አሁን በዚህ በኮሬብ ጥጃ ማምለካቸው ከአዳም የአዳምን ኃጢአት ተወው፣ በዛ ምክንያት እንኳን ከእግዚአብሔር በጣም የራቁ ናቸው እነዚህ ሰዎች። ስለዚህ እግዚአብሔር ግዴታ ቅዱስ ስለሆነ የሚሰማው ለእርሱ የቀረበ ሰው መመደብ ስላለበት ነው። ይሄ ግድ ነው። ለእግዚአብሔር ቅድስና የሚስማማ ነገር ስለሌለ ሰው ልጅ ላይ ማለት ነው ወገኖቼ። ምርጫውም ቢሆን የእግዚአብሔር ነው እኮ እነ ሙሴን ሲመርጥ እነ አብርሃምን ሲመርጥ እኮ ምርጫው እኮ የእግዚአብሔር ነው። አያችሁ፣ እነ አብርሃም ምንም እንኳን ከቤተሰባቸው ተለይቶ ቢወጣ እንኳን አብርሃም እንደዛ እንዲሆን ያደረገው ማን ነው? እግዚአብሔር እኮ ነው። ምንድን ነው ልላችሁ የፈለግኩት መሰላችሁ? ለእግዚአብሔር ቅድስና ምንም የሚተካከል ስላልነበረ ግድ እግዚአብሔር በነቢያቱ አማካኝነት ይሰራ ነበር ነው ምላችሁ። አዲስ ኪዳን ላይ ስትመጡ ግን የትኛውም አይነት ነቢያት ሊወዳደር የማይችል ነገር፣ የትኛውም አይነት ቅዱሳን ሊወዳደር የማይችል ነገር፣ አንድ ትልቅ ነገር ሀፕን ሆነ። ምን? ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ሰው መሆን እኮ ቀላል ነገር እኮ አይደለም፣ እንዴት ነው እንደ ቀላል የምናየው? በተዋህዶ ሰው ሆኖ የሰውን ልጅ ማዳን በራሱ ይሄ ጥበብ የሚደረስበት ጥበብ እኮ አይደለም። እንደ ልማድ ሆኖብን እናወረዋለን እንጂ ይገርማችኋል። እግዚአብሔር ይሄንን ሲያደርግ ያረፈበት የረካበት ልጁ ነው። እግዚአብሔርን ማንም ሰው አሁን ላርካው ቢል ልጁ ያረካውን ያህል የሚያረካው ማንም ሰው የለም። የትኛውም አይነት ቅዱሳን ቢነሳ ብላችሁ እግዚአብሔር በልጁ እንዳረፈ በማንም አያርፍ። ምንድን ነው እያልኩት ያለሁት? አሁን ወደዚህ ሀሳብ ግን ስንመጣ ልጁን የሚተካከል ነገር የለም። ስለሌለ እግዚአብሔር በትክክል እንደሚያደርገው በግልጥ አስቀመጠልን እዚህ ጋር። ስለዚህ አሁን ለምንድን ነው ታዲያ በቅዱሳን አማላጅነት የምንሄደው የሚለው ጥያቄ ጋር ስንመጣ ሙሴን ማስነሳታችን ለዚህ ነገር አይመጥነው። ይገርማችኋል፣ እነ አብርሃም እነ ይስሐቅ እነ ያዕቆብን ማንሳታችን አይመጥነው። ግን አንድ የሚመጥን ነገር አለ፣ አንድ የሚመጥን ነገር አለ። ምን? አዲስ ህይወት ተቀይሯል። አዲስ ማንነት፣ ሁሉ በአዲስነት ሆነዋል። አይደለ እንዴ? ሁሉ በአዲስ ተቀይረዋል። እነ አብርሃም እነ ይስሐቅ እነ ያዕቆብም ጭምር እኮ ነው የምላቸው። የአዳም ኃጢአት በደል እንዳይኖርባቸው እግዚአብሔር ምን አድርጓል? አዲስ አድርጓል ሁሉ። አሁን ምሳሌውን የምናመጣው እዚሁ አዲስ ኪዳን ላይ ነው። ለዚህ ሀሳብ ነው የምላቸው። አሁን ለተጠየቀው ጥያቄ የምናመጣው እዚሁ አዲስ ኪዳን ጋር። ይህንን ከመግለጤ እና ከማብራራቴ በፊት ግን ሌላ ሰው የሚሞክር ሰው ካለ አንድ ሰው እድል ልስጥ። ይቅርታ፣ ያው አቶ ደረሰ በጣም ጥሩ አድርጎ ስላስቀመጠ ግን ሀሳቡን ከዚህኛውን ከተጠየቀው ነገር ጋር ሀሳቡ ምንም እንኳን ኢንቴንሽኑ ቢኖረን በቤተ ክርስቲያናችን የቅዱሳን አማላጅነት እንዴት እንደሚገለጥ ኢንቴንሽኑ ቢኖረንም የእግዚአብሔር መጽሐፍ እዚህ ጋር ከተናገረው ነገር አንጻር ሰዎች ቢጠይቁን ምን አይነት መልስ አለን የሚለውን ሀሳብ ግን ትክክለኛውን ነገር ይዘን መሄድ አለብን። ስለዚህ እስኪ ሌላ የተረዳው ሰው ካለ ቢያብራራልን ደስ ይለኛል። መምህር ይሰማል? አዎ ተናገር። የሆነ ጌታ ይሰማል። ለማብራራት ሳይሆን መምህር፣ ተጨማሪ ከዛው ስትመልሰው ተጨማሪ እንትን እንድትል ያልገባኝ ነገር ስላለ እሱ ምንድን ነው፣ ጌታችን ለምንድን ነው የሰው ልጅ በጌታችን በኢየሱስ ክርስቶስ መጥቶ የዓለምን የሰው ልጅ ለማዳን የፈለገበት ምክንያት ይህን ያህል ፍቅር ለሰው ልጅ መስጠቱ ለምንድን ነው? ከሁሉ ነገር ተመርጠን የሰው ልጅ እንደዛ የሆነበት ምክንያት ስላልተገለጽልኝ ነው። ለምንድን ነው? አመሰግናለሁ። እግዚአብሔር ይባርክ። ተባረክ። እንመጣበታለን፣ እንመጣበታለን። ተባረክ። ይሄ እኮ ተነግሮ ቢነገር እኮ በእውነት እችን ሌሊት እናድርባታል ማለት ሌሊቷን አድረንባትም እኮ አንጨርሰውም በመሰረቱ። ግን እግዚአብሔር ይመስገን እንዲህ አይነት ነገር በልባችን በራሱ መቀመጡ ትልቅ ነገር ነው። እግዚአብሔር በእኛ ውስጥ ፍቅሩን ሲያበዛ እና ሲጨምር ነው እና
ከዛ አንጻር እናየዋለን። የሚሞክር አለ? ጸሎት ያሰማልን። አንድ አንድ አይምሮዬ ላይ መጣው። ምናልባት እንግዲህ ቅዱሳን ያማልዳሉ የሚለውን ነው። ስለዚህ ምልጃ ምንድን ነው የሚለውን እንትን ማለት ካለ ምልጃ ያው መለመን ማለት ነው አይደለም? ላይክ በመሀል ሆነው የሚለምኑ ከሆነ አዲስ ኪዳን ላይ ያ ልጁ የታመመበት ሞት አለቃው ምልጃን ያደረገው ማለት እንችላለን። ላይክ በልጁ ስም ልጁን እንዲምርለት ነው የጠየቀው። እሱን መጠቀም እንችላለን። ሰው ምልጃ ማለት ያው በመሀል ሆኖ እንደው በመሀል ያለ ነው። በቃ በእግዚአብሔርና እርዳታውን በሚፈልገው ሰው መሀል ነው ያለው እና አባትየው በመሀል እንደሆነ ካደረገና ለሱ በእምነቱ ከፈወሰለት መላእክቶች ደግሞ ከሰው ምንኛ ይበልጣሉ ነው እንግዲህ። ፈቅዶላቸዋል ደግሞ አይደለ? አሁን ለምሳሌ እያንዳንዳቸው አቲንክ አሁን በደንብ ትዝ አይለኝም እንጂ ለማብሰር እንትኑ የተሰጣቸው አሉ፣ ለበሽታ ለመፈወስ እንደሱ ብሎ የተማርነው አለ ከአሁን በፊት። እና እንደዛ የሰጣቸው ራሱ እግዚአብሔር ከሆነ ለምን አይጠቀሙበትም? ሊጠቀሙበት አይደለም የተሰጣቸው የሚለውን ነው። እና ሰው ደግሞ እንደዛ ማድረግ ከቻለ እነሱ ደግሞ ይበልጥ ማድረግ ይችላሉ ብዬ ነው የሚገባኝ። በጣም ጥሩ። እግዚአብሔር ይባርክሽ፣ ተባረኪ። እንግዲህ ስለዚህ አሁን ምልጃ የሚሉት ሀሳብ አሁን እየገባችሁ ያለ ይመስለኛል። አሁን ወደ እንትን እየመጣችሁልኝ ነው። እግዚአብሔር ይባርካችሁ። የሆነ አሁን መለመን ያልሽውን ነገር አስምሬበታለሁ። ለምሳሌ መለመን ያልሽውን ነገር አስምሬበታለሁ። ክርስቶስ ለምኖ ነው ወይ ያዳነን ከአብ ጋር ያስታረቀን? ይሄ ሁላችሁም ልትመልሱት ይገባል። እስኪ ክፈቱትና እንዴ መልሱት እኮ። ክርስቶስ ከእግዚአብሔር ጋር ከአባቱ ጋር ያስታረቀን ለምኖ ነው ወይ? ማንን ይለምናል? ስለዚህ ምን ሆኖ ነው ያስታረቀን? ተስማምቶ ፈቃደኛ ሆኖ በፈቃዱ ነው። ምን አይነት ፈቃድ? በመስቀል ላይ ተሰቅሎ በቃ። እሱ እኮ ነው ሁላችሁ፣ እሱን እንድታመጡልኝ እኮ ነው የምፈልገው። አሁን ከአብ ጋር ያስታረቀን ሞት ሆነው ነው ለምኖ አይደለም፣ መለመን አይደለም የዘላለም ሕይወት ያስገኘው እንዴ? ከመሞቱ በፊት እኮ ጮኋል፣ ማልዷል እኮ ተባለ እኮ። ለቅዱሳኑ ለደቀ መዛሙርቱ እየጸለየ ነበር እኮ እንዲበረቱ፣ እንዲያበረታቸው እግዚአብሔር እምነት እንዲጨምርላቸው፣ ከእሱ ጋር እንዲሆኑ፣ በፈተና እንዲታገሱ፣ በዚህ ሁሉ ነገር ይጸልይላቸው ነበር። ከነሱ ጋር ከእሱ ከአብ ከወልድ ጋር አንድ እንዲሆኑ ይጸልይላቸው ነበር። እሱ ነው ወይ ያስታረቀው ወደሚለው ሀሳብ ስንመጣ፣ አይደለም። ያስታረቀው በቀራንዮ ላይ በተሰቀለው በሞቱ ነው ነው የምንለው። ስለዚህ በሞቱ ያስታረቀ ቅዱሳን የትኛው ነው የሚለው ጥያቄ ስታመጡ፣ የለም። ስለዚህ አሁን ይገባናል ማለት ነው። እሱ ያስታረቀበት መንገድና ቅዱሳን አሁን ያማልዳሉ ብለን የምናወራበት መንገድ በጣም የተራራቀ መንገድ እንደሆነ ልናስተውል ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ጋር ያስታረቀን በሞቱ ተወራዶ ነው። ይሄ ሞት ደግሞ ዘላለማዊ ነው። ሞተ ብለን እንደ ተረት አባት የምንተርክለት አይደለም፣ ነው ብለው የሚኖሩበት ህይወት እንጂ። ስለዚህ ክርስቶስ ህይወት ነው የተባለው ህይወት ቀጣይነት ስላለው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ማንም በማይወዳደርበት ነገር ነው ያስታረቀን ነው የምንለው። እሱ የተለየ ነው። ከቅዱሳን ጋር አናምታታው ያልኩት እኮ ለዛ እኮ ነው ወገኖቼ፣ የተለየ ነው። በአእምሯችን ላይ መለመን የሚሉት ነገር ስላለ በቃ ክርስቶስንም መለመን አድርገን አስቀመጥ ነው። እሱ አይደለም። ስለዚህ አሁን ማስታረቅ የሚሉት ነገር አሁን እየገባን ይመጣል፣ በክርስቶስ ያለው ማለት ነው። ምክንያቱም ሞቱ ዘላለማዊ ነው። በሞቱና በትንሣኤው ሁልጊዜ እያስታረቃቸው ይኖራል ሰዎችን። እነማንን? ያላመኑትን። እነማንን? በኃጢአት የወደቁትን። ሁል ጊዜ ኃጢአትን በተመለከተ ክርስቶስ ተጠያቂ። ቅድም አሁን እህታችን ያነሳችው ነገር አለ፣ አባቱ ስለ ልጁ፣ አባቷ ስለ ልጇ ስለ ልጁ
የጠየቀውን ጥያቄ ምንድን ነው የጠየቀው? ፈውስ እኮ ነው የጠየቀው። እንዲህ አይነቱ ነገር ተፈቅዷል። ለቅዱሳኑ የተሰጠ ነው። በክርስቶስ ላመኑ ሁሉ የተሰጠ ነው። ይቅርታ ይደረግልኝና የክርስቶስ የማስታረቅ እኮ ስራ አንድ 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 መሰረታዊ ነገር ያለ ይመስለኛል። በመጀመሪያ ደረጃ ሰው ከሌሎቹ ፍጥሮች ሁሉ የተለየ ነው። የቅድሙንም ጥያቄ አብሮ የሚመልስ ይመስለኛል። ሰው ከሌሎቹ ሁሉ ፍጡራን ሁሉ የተለየ ነው። ለምን? እፍ ብሎ አንደኛ በእጁ የተሰራልን። የትኛውንም ፍጥረት በእጁ አልሰራም፣ በቃሉ ነው የፈጸመው። በእጅ የተሰራን እና እሱን መስለን የተሰራን እስትንፋስ የተሰጠን በመሆናችን የተፈጠርነው ለሞት አይደለም። የተፈጠርነው በሕይወት ለዘላለም ከእርሱ ጋር ለመኖር ነው። ነገር ግን አእምሮ ደግሞ ስለተሰጠን፣ ራሳችን ደግሞ እንድንወስን እድል ስለሰጠን፣ መልካምንና ክፉን እንድንለይ ሲፈጥረን ስለፈቀደልን ያንን ነገር ማድረጋችንን ለማረጋገጥ ለአዳም ሕግ ተሰጠው። ሕግ ይሄን ብላ ይሄን አትብላ የሚል ያንን ስህተት ፈጸመ፣ ወደቀ። ሲወድቅ ውሳኔ ነው እና ሞት ተፈረደበት። ሞት ሲፈረድበት የማይሞተው ለመሞት ያልተፈጠረው አዳም ሞት ሲፈረድበት ይህንን ሙት የተባለበትን ሊሽር የሚችል እርሱ ራሱ ብቻ በመሆኑ ይሄንን ለመሻር ክርስቶስ መጣ። በመስቀል ላይ ሞቶ ሞትን ድል ነሳ ያለውን ቃል ሞቶ ሞትን ድል ነሳ። ሞትን ድል በመንሳቱ ምክንያት ሁላችን ሞተን እንዳንቀር እንደገና እድል ተሰጠን። ተመልሰን በሕይወት ለመኖር እድል ተሰጠን። በሕይወት ለመኖር እድል ሲሰጠን ግን አሁንም ሕግ ተቀምጦልናል። የተቀመጠልን ሕግ በእርሱ ማመንና ዕለት ዕለት በንስሐ እየታጠብን መጠበቅ ነው። ስለዚህ ሁለተኛው እድል ሲሰጠንም ሕግ አለ። የመጀመሪያው ለዘላለም እንድንኖር እድል ሲሰጠንም ሕግ ተሰጥቷል፣ ብላ አትብላ የሚል ሁለተኛውም ክርስቶስ ከመጣ በኋላ ሞቶ ያንን ሞት ድል ከነሳልን በኋላ ለዘላለም ከእርሱ ጋር እንድንኖር አዲስ ሕግ ሰጥቶናል። ይሄ አዲስ ሕግ በእኔ እመኑ አንድ በእናንተ ላይ ሊደረግ የማትፈልገውን በሌላው ላይ አታድርጉ ብሎ በንስሐ ዕለት ዕለት እየታጠብን ዋግ ስራ ደግሞ ይሄንን ነገር እመጣለሁ፣ እፈርዳለሁ፣ ዋጋ የበጀ ነው። ስመጣ ለዘላለም ከኔ ጋር የሚኖሩትን እለያለሁ፣ የማይኖሩትን ሞት የሚሞቱትን እለያለሁ ብሏል። እና የእሱ የማስታረቅ ስራ በዋናነት ሞትን ለመሻር ነው የሚል እምነት ነው ያለኝ። እንግዲህ በዚህ ጉዳይ ላይ እስቲ የበለጠ ደግሞ ብታብራራለን ደስ ይለኛል። አዎ አሁን ጥሩ መታል ወለ አሁን ጥሩ መታል። ምንድን ነው ቆይ እንዲሞት ያደረገው ምንድን ነው? ለምንድን ነው የሞተው ነው ጥያቄው። ሞትን በትንሣኤ ለመሻር ቃሉን እኮ ለምን ሞተ? ለምንድን ነው መሞት ያስፈለገው? እንግዲህ እዚህ ላይ ነው ፍቅሩን ለማሳየት ነው፣ ፍቅርን ለመግለጽ እንዲሁ ሳይሞት እንዳለ ነው ሸርሽሬዋለሁ ማለት ይችላል ከፈለገ። ፍቅሩ እንዳለ ነው። አቶ ደረሰ እውነት ግን ነው፣ ፍቅሩ እንዳለ ነው። እኛን ለማዳን እግዚአብሔር ጋር ሊያስታርቀን ከእግዚአብሔር ጋር ሊያስታርቀን ኃጢአተኞች ስለሆነ ተለይተናል ከእግዚአብሔር ሕልውና በአዳም ኃጢአተኞች ስለሆነ ከእግዚአብሔር ሕልውና ተለይተናል። ዘላለም ሞት አግኝቶናል። በምን ምክንያት? አዳም በተላለፈበት ምክንያት የሰው ልጅ ሁሉ ደግሞ ኃጢአት አግኝቶት አውሩት እንጂ በደንብ አድርጋችሁ አውሩት። ጎሽ ተባረኩ። ኃጢአት እንዴ? የኃጢአት ደሞዙ ምንድን ነው ተባለ? ሞት ነው። ስለዚህ ሰው ኃጢአትን አደረገ ማለት ከክርስቶስ ጋር እየተስማማ አይደለም ማለት ነው። ክርስቶስ ኃጢአትን በተመለከተ
በዚህ ጉዳይ ላይ እዛ አንደኛው ዮሐንስ ወንጌል ምዕራፍ አንድ ቁጥር ሰባት አካባቢ የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉን ምን ይላል? ያነሳል። አሁን ኃጢአትን በተመለከተ ሁሉ የሚመለከተው እሱ ነው ያልነው እኮ ለዛ እኮ ነው። ሰው ኃጢአትን በሰራ ቁጥር ወደ ማ መምጣት አለበት? ወደ ጌታ መምጣት እኮ አለበት። ለምን? ምክንያቱም በሌላ አነጋገር ከእግዚአብሔር ጋር እየተጣላ ነው። ያ ሰው ከእግዚአብሔር ጋር እየተጣላ ነው። ስለሚጣላ ክርስቶስ ምን እያደረገ ይኖራል ማለት ነው? እያስታረቀ ይኖራል፣ ወደ እርሱ የሚመጡትን ነው። ኃጢአት የለብኝም ብንል እንዋሻለን ነው የተባለው። ስለዚህ ወደ እርሱ የሚመጡትን ሁል ጊዜ ሊያማልዳቸው በሕይወት ይኖራል ያለው ዕብራውያን ይሄንን ነው። ሊያማልዳቸው ሲል አሁን ምንድን ነው እየሆነ ያለው ማለት ነው? አሁን ገብቷችኋል? አሁን የክርስቶስ ሐሳቡ ማስታረቁ በምንድን ነው ብለናል? ቀድም በሞቱ ብለናል። እሺ፣ በመለመን አይደለም። ስለዚህ አሁን ክርስቶስ ይለምንልኛል እያለ አይደለም ያለው። ምንድን ነው እያለ ያለው? ወደ ሞቱ ህብረት ገባችሁ? ከእርሱ ጋር መሞት ስላለብን ከእርሱ ጋር እንድንሞት በኃጢአት ከእርሱ ጋር ተቀበርን ማለት በኃጢአት ምክንያት ከእርሱ ጋር ተቀበር እንደምንለው ከሞቱ ጋር ተባበር እንደምንለው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ህይወት ወደ ሆነው ወደ እርሱ እንመጣለን ማለት ነው። ምክንያቱም በኃጢአት ምክንያት አሁንም ሰዎች ወደ እርሱ እንዲመጡ ሞር ግን ከዚህ በላይ በሆነ ግን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዛሬ የማያምኑ በጣም ብዙዎች አሉ። እናንተ የምታምኑ ስለሆናችሁ የማያምኑ እምነቶች ብዙ ናቸው አይደል እንዴ? እነዛ የማያምኑት የሚመጡት በማ አማካይነት ነው? በክርስቶስ አማካይነት ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ካላሉ ካላመኑ፣ ስለ ኃጢአታቸው መሞቱን እርሱ ጌታ እንደሆነ ከሶስቱ አካል አንዱ አካል የሰውን ስጋ ተዋህዶ እንደመጣ ካላመኑ እነዚህ ሰዎች ሊድኑ አይችሉም። ኢየሱስ ክርስቶስ ለኃጢአቴ ሞቷል፣ እኔን ለማጽደቅ ተነስቷል፣ ወደ አባቱ አቅርቦኛል፣ በሞቱ ታርቄያለሁ። ስለዚህ ክርስቶስ እውነተኛ አምላክ እውነተኛ ሰው እንደሆነ አምናለሁ፣ ክርስቶስ የእግዚአብሔር ልጅ የእግዚአብሔር የባህሪ ልጅ እንደሆነ አምናለሁ ካላለ ሰው ሊድናችን። ስለዚህ ዛሬ የማያምኑትንም ያስታርቃቸዋል ያለው በዚህ ምክንያት ነው። የማያምኑት ሲመጡ ምን ይሆናሉ ማለት ነው? ይታረቃሉ። ቤተክርስቲያን ምንድን ነው የምታደርገው? መጀመሪያ አንድ ሙስሊም ሲመጣ ስለ ኢየሱስ ክርስቶስ ታስተምረዋለች አይደል እንዴ? ሴም ቲንግ እኮ እዛ ጃንደረባው ላይ ዮሐንስ የሐዋርያት ስራ ምዕራፍ ስምንት ላይ የምናየው የሚያነበውን ነገር አያውቅም፣ ገና በስም ያለ ሰው ነው። ከዛ ፊልጶስ መጣ፣ አብራራለት። ሲያብራራለት ስለማን ይገልጣል አለ። ስለማን እንደሚገልጥ ነገረው። ሲነግረው እንደዛ ከሆነ እንግዲህ በውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። ኢየሱስ ክርስቶስ በኢየሱስ ክርስቶስ ብታምን እሱ የእግዚአብሔር ልጅ እንደሆነ ብታምን ይሆናል ተባለ። አያችሁ፣ እምነቱ መጣ ማለት ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን እና ወይም ሞትን በተመለከተ የሚያድነውና ከእግዚአብሔር ጋር የሚያስታርቀው በስጋነት የተዋህደው ማንነቱ ስለሆነ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ የተዋህደው ማንነቱን ይዞ ስለሆነ አሁን በአብ ቀኝ የተቀመጠው ለዛ ነው። ጳውሎስ የዕብራውያን ጸሐፊ ሊያማልድ ዘውትር በሕይወት ይኖራል ተብሎ የተጻፈው ያ በስጋ በተዋህዶ ያለው ማንነቱ በመስቀል ላይ የተሰቀለው የሞተው ማንነቱን ይዞ ይሄ ስለሄደ፣ ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዛ ሰው ሊጸልይለት አይደለም። ነገር ግን በስሙ የሚደረገው ማንኛውን ነገር ሁሉ ይደረጋል፣ ይከናወናል። እግዚአብሔር ይመስገን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ስራው አላለቀም። የሰው ልጅ ሁሉ እስኪድን ድረስ ይሄ ስራ ሕያው ሆኖ የሚቀጥል ስራ ነው። ስለዚህ ኃጢአትን በጣም አስምሩበት። አሁን ማስታረቅ የሚሉትን ነገር ካመጣችሁ የሞቱን ጉዳይና የኃጢአትን ጉዳይ፣ ምክንያቱም ኃጢአትን የምትሰራ ነፍስ እርሷ ትሞታለች። የኃጢአት ደሞዙ ምንድን ነው? ሞት ነው ተብሏል። ስለዚህ ለወንድሜ ቅድምም ለጠየቀው ወንድሜ ምንድን ነው ከዚሁ ጋር አቶ ደረሰም ትንሽ አንስቶታል። ትሞታለህ ተብሏል። አዳም በበላ ጊዜ ምን ትላለህ? ትሞታለህ ተብሏል። ስለዚህ እግዚአብሔር ፍቅር እንደሆነ የተረጋገጠ ነው ታውቃላችሁ ሁላችሁ።
ፍቅር እንደሆነ የተረጋገጠ ነው። ስለዚህ አብርሃምን አስነስቶ ኃጢአቱን እንዲቅር እንዲባልለት፣ ምክንያቱም ኃጢአትን የሰራች ትሙት ስለምትሞት ማለት ነው፣ በበላ ጊዜ ትሞታለህ ብሏል እግዚአብሔር። በቃሉ እውነተኛ ነው። ኦ ሶሪ፣ በቃ አድንሃለሁ ማለት አይችልም፣ ምክንያቱም እውነትነቱ ትቃወሟለች። ትዝ ይላችኋል አይደል? እዛ መዝሙረኛው ዳዊት ላይ የሚናገረው ምንድን ነው? እውነትና ምሕረት ተገናኙ የሚል ቃል አንብባችኋል? እውነትና ምሕረት የሚገናኙ አይደሉም አይደል እንዴ? በመሰረቱ ምክንያቱም እውነት እውነተኛ ነው፣ አያመቻመችም። ትሞታለህ ካለ ይሞታል፣ መሞት አለበት። ምሕረት ግን ኦ ሶሪ፣ በቃ አጥፍቷልና ይቅር በለው በቃ የምትል ነገር ናት። ስለዚህ የእውነት ዕዳ ሳይከፈል ምሕረት ሊመጣ አይችልም። ስለዚህ የእውነት ዕዳ ቢከፈል ደግሞ ምሕረት ኮምፕሌን ያቀርባል። ስለዚህ የሚስማሙ አይደሉም፣ ሊስማሙ የሚችሉ ነገሮች አይደሉም። እነዚህን ነገሮች ያስማማው ግን ክርስቶስ ነው። ስለዚህ ትሞት አለ ስላለው ምን መሆን አለበት? መሞት አለበት። ማ? አዳም። ስለዚህ እግዚአብሔር የሰውን ልጅ ስለሚወድ ቅድም እንዳለው አቶ ደረሰ የእጆቹ ፍጥረት ስለሆነና ፍቅር ስለሆነ እግዚአብሔር ስለሚወድ ማዳን ነበረበት። ስለዚህ ይቅር ብያሃለሁ ማለት አይችልም። ለምን? ቅድስናውና ማንነቱ አይፈቅድለትም። ለምን? ተናግሯል። ጽድቁ አይፈቅድለትም። እግዚአብሔር ጻድቅ ስለሆነ ማለት ነው። ጻድቅ ማለት እውነተኛ ማለት ነው። እውነተኛ ስለሆነ ያ እውነት አፕላይ መደረግ አለበት። ትሞታለህ ተብሏል፣ መሞት አለበት። ስለዚህ አዳም እንዲድን ካስፈለገ የአዳምን ሞት የሚሞትለት ነው የሚያስፈልገው። ስለዚህ አዳምን ሞት እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ተነስተዋል። ብዙ ቅዱሳን አባቶች ተነስተዋል። ነገር ግን እነሱ የቪክቲም ናቸው፣ የኃጢአቱ ተጠቂ ስለሆኑ ከኃጢአቱ የተለየ ነው። ይህንን ነገር እዳውን ከፍሎ ነፃ ሊያወጣ የሚችል ከኃጢአት ከዚህ ኃጢአት ቪክቲም የተለየ መሆን አለበት። ስለዚህ እነ አብርሃም እነ ይስሐቅ ይሄን ሊያደርጉ አይችሉም። ስለዚህ እግዚአብሔር መላእክትን እንዳይልክ መላእክት አይሞቱ፣ ራሱን እንዳይመጣ በመለኮትነቱ እንዳይመጣ መለኮት አይሞትም። መለኮት ደም የለው። ስለዚህ ደም ሳይፈስ ስርየት የለም። ስለዚህ የሆነው ነገር ምንድን ነው? ያታለለውን ሰው ጥበብ የተጠቀመበትን ሰው ዲያብሎስ፣ እሱ ጥበብ ተጠቅሞበት የሰውን ልጆች አድኗል። ይኸው ምን ሆነው? የሰውን ስጋ በመዋሃድ እንደውም እዛ ትምህርተ ህወሓት ላይ ነው ይሄ የማላቀው ልጆችን በእኔ ስር ያሉትን ሊቀማ የሚወድ ማን ነው? ማን ነው ይሄ ወደ ሲኦል መጥቶ በእኔ ላይ ስልጣን ያለው እያለ ሲናገር እንሰማዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደዛ ነው። ራሱን አዋረደ እና በጥበብ መጣ። አያችሁ፣ በአምላክነቱ አልመጣም። ተዋርዶ በበረት ተወልዶ ቀስ ብሎ አድጎ እንደ ሰው ልጅ እንደዛ ሆኖ ሞቱን ከፍሎለታል። የሚለየው ነገር ክርስቶስ ጻድቅ ነው፣ ኃጢአትን አላደረገም። ምክንያቱም ኃጢአትን የምትሰራ ነፍስ አይደለም የምትሞተው። ስለዚህ ምን አለ እዛ ሁለተኛ ቆሮንቶስ ምዕራፍ ስድስት ላይ ኃጢአት ያላወቀውን ስለኛ ኃጢአት አደረገው አለ። ኃጢአት ምን ያላደርገው? ያላወቀውን እንግዲህ ኃጢአት አደረገው አለ እንጂ ኃጢአተኛ አደረገው አላለም። ኃጢአት ምን የሚባል ነገር ነው? ሰው በሰው ልጆች ላይ የነበረውን ነገር እሱ ምን ሆነ? ወሰደ ማለት ነው። ጌታችን ወሰደና ሞተለት። አሁን ሞት ድል አድርጎ ሊያስቀረው አልቻለም። ትሞታለህ የተባለ እውነታውን ፍርዱን አገኘ ማለት ነው። እግዚአብሔር ጻድቅነቱን አሳየ ማለት ነው። ስለዚህ እውነት ፍርዱን ሲያገኝ ረካ ማለት ነው። እውነት ማ ሞተ? ክርስቶስ ሞተ። ስለዚህ ምሕረት ኮምፕሌን ማድረግ ጀመረ። ለምን እንዴ? እውነተኛ ብቻ ነህ ወይ አንተ? አንተ መሐሪስ አይደለህም ወይ? እውነትን አፕላይ ያደረግከው ምሕረትህ የት አለ ሲል በትንሣኤው ምሕረትን አመጣ። ክብር ለእግዚአብሔር ይሁን። ሞትን ድል አድርጎ እሱ ተነሳ ማለት ነው። ስለዚህ በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ የመጣበት ዋናው ዓላማውና ምክንያቱ የአዳምን በደል የሚሸከም ስላልነበረ፣ ሞቱን ሊሞት የሚችል ስላልነበረ፣ ሞትን ትሞታለህ ስላለ ደግሞ ያ የአፉ ቃል መከበር ስላለበት፣ በዚያ ምክንያት የሰው ልጆችን በመዋሃድ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ መጥቷል። ከዚህ በላይ ካለፍ በጣም ጊዜያችሁን ወስዳለሁ። 15 ደቂቃ ወስደናል። በመጠኑም ቢሆን የወንድሜም ጥያቄ
የእህታችን ጥያቄ የተፈታ ይመስለኛል፣ የተመለሰ ይመስለኛል ባልሳሳት። ግን ይሄ በቅዱሳን ያለውን ነገር ግን ገና አላመጣሁትም። ማለት አሁን እንዴት ነው አሁን ቅድም አቶ ደረሰ የብሉይ ኪዳን ሀሳቦችን አስቀምጦለኛል ነው እሱ። አሁን ለዛ ጥያቄስ አይመጥነውም። የሚመጥነውን አሳያችኋለሁ ምን እንደሆነ እና እሺ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማስታረቅ ስራ በሞቱ ስለሆነ ይሄ እንደዚህ ውጣ ወረድ ያለበትን ነገር በሰዎች መካከል ያለውን ምልጃ አታስቡት። እሱን እንደዛ አይነት ነገር አይደለም። እንራቅ፣ ከዛ አእምሯችን እናስፋው ወገኖቼ። መጽሐፉ ቢጠቀምበትም ቃሉን እናስፋው፣ ደስ ይበለን እንጂ ልክ ይሄ እንዳነሰ ነገር በቃ እንደ ፍጡር ነገር ተጠቅሞበት እሱን ማሳነስ ነው የምትሉት ነገር ይሄ የኔ እናንተ እውቀት ነው፣ የመንፈስ ቅዱስ እውቀት አይደለም። የመንፈስ ቅዱስ እውቀት ሌላ ነው። እሺ፣ እና ከዛ ነገር እንውጣ። ግን የዘላለም ሀሳብ አለው እግዚአብሔር በእኔና በእናንተ ላይ የዘላለም ሀሳብ አለው። እሱ ላይ ትኩረት ብናደርግ መልካም ነው። ለዛሬ ይበቃናል። አይ ነው ብዙ ጥያቄዎች ሊኖራችሁ ይችላሉ። በጣም ደስ እያለኝ እንወያያለን። ይሄ ነገር ሳይፈታላችሁ ይሄንን ዕብራውያን ወደዛ አልሄደው ፈቀቅ አይደለም። አሁን ዕብራውያን 7 ላይ ነን አይደለም? ፈቀቅ አይደለም። ይሄ በደንብ ሳይገባን ማለት ነው። እና እዚህ ላይ እናቆምና ጥያቄዎቻችሁን አሁንም ጨማምሩ ፕሊስ። አሁን ስንነጋገር ራሱ የሚመጣላችሁ ብዙ ነገሮች ሊኖሩ ስለሚችሉ እነዛም ሁሉ ጨማምሯቸው፣ እንነጋገራቸዋለን። መልስ አለው። የእግዚአብሔር ቃል የተቀመጡ መልሶች አሉ። ሁሉ ነገር የተመለሰ ነው። ስለዚህ ምንም ችግር የለም። ጥያቄ ሆኖብን መቅረት ስለሌለበት አይቀርም። ጥያቄዎቻችሁን አሳውቁ። በቅዱሳን ላይ ያለውን የወንድማችን ኢየሱስ ክርስቶስን ጠይቀ ነው በስሜ የምትለምኑትን ሁሉ አደርግላችኋለሁ ብሏል። ስለዚህ አደርግላችኋለሁ ካለ ለምንድን ነው ወደ ሌላ የምንሄደው የሚለው ሀሳብ በጣም ጥሩ ግንዛቤ ነው። እውነቱን ነው። የማንም ሰው ጥያቄ እኮ ነው አይደለ? የሁላችንም ጥያቄ ነው። ግን ምንድን ነው? እንዴት ነው የእግዚአብሔር ቃል እንዴት ነው የምንፈታው? እያቻቻልን የምንፈታበት ምስጢርና ሀሳብ አለው። ምክንያቱም ለምን መሰላችሁ? አንዱ ጋር የተቀመጠው የእግዚአብሔር ቃል ሌላ ጋር ሄዶ አይሰርዞ እሺ የእናንተ አፈታት ካልሆነ በስተቀር አይሰርዘው፣ አስማምቶ ነው የሚፈታው። እና እናየዋለን እሱን እንደ እግዚአብሔር ፈቃድ። ለዛሬ በቃናል። ያስተማረን አምላካችን ስሙ የተመሰገነውን። ወስብሐት ለእግዚአብሔር።